ናሽናሊዝም ን መልቲ ኢምፓየርስ ስለ ናሽናሊዝም ነው የምናየው ስለ ተኝነት ናሽናሊዝም ማለት ሀገርን እንደ ነው ሀገርን ለሀገር እንደ መሞት ለሀገር እንደ ነው መልቲናሽናል ኤምፓየርስ ኢምፓየርስ ደግሞ የተለያዩ ሀገራት ግዛቶችን ነው የምናየው ናሽናሊዝም ሚንስ ማች ሞርዛን ኤሚር ላቭ ፊዚካል ፊቸርስ ኦፍ ዋንስ ካንትሪ ኦር ላ ኦፍ ዘ ኔሽን ስቴት ናሽናሊዝም ማለት ጀስት ፊዚካል ፊቸሩን የሀገሪቷን አቀማመጥ ምናምን ብቻ መውደድ አደለም ወይም ግዛቱን መውደድ ብቻ አደለም ዘ ዲማንድ ኦፍ ናሽናል ግሩፕስ ፎር ኢንዲፔንዳንት ስቴትስ ኦፍ ዜሮ ኦኒስ ኦፈን ኮልድ ናሽናሊዝም ነፃ የሆነች ሀገር ነፃ የሆነች ግዛት መመኘት እነዛ ግሩፖች ወይንም የሆኑ ሰዎች ነጻ የሆነችን ነገር የራሳቸውን ነገር ነጻ ሆና ማየት ኢንዲፔንዳንት የሆኑ ስቴትን ማየት ያ ፍላጎት ናሽናሊዝም ይባላል የሀገር ከሀገር ነጻነት ጋር ተያይዞ ያለ እና ሞስት ኦፍ ታይም ዚስ ዲማንድ ሃዝ ኦንሊ ቢን ባይ አርምድ ስትራግል እና አብዛኛውን ጊዜ ይሄ ፍላጎት የሚመጣው ይሄ የነጻነት ነጻ መሆን ከሌሎች አገዛዝ የመውጣት ነገር የሚሟላው ፍላጎት የሚሟላው በጦርነት ነው ዝም ብሎ አይሟላ this ዋስ the way in which the italians and the ዜራውን ናሽናል እና እንዳየ ነው ጣሊያንም ጀርመንም በዚህ አይነት መልኩ ነው ያሟሉት አንድ መሆነን ዩናይት የሆኑት አንድ አገር የሆኑት አንድ ላይ መኖር የጀመሩት ይሄ የናሽናሊዝም ፊሊንጋቸው የተሟላው ማለት ነው እና ኢን ደ ባልካን ሪጅን ኦልሶ ዘ ሰብጀክት ፒፕልስ ኦፍ ኦቶማን ኤምፓር ቱካፕ አርምስ አጋንስት ዘ ሩለርስ በዚህ ባልካን በሚባሉ ክልሎችም የኦቶማን ግዛት ወይንም አገዛዝ ነው እንግዲህ ከነዛ ሰዎች አጋዛዙን የነጠቀው ከመሪዎቹ አጋዛዙን ነጥቁ እየገዛቸው ያለው ኦቶማን ኤምፓየር ነው ወይንም የኦቶማን አጋዛዝ ነው ዘ ሪጅን ስ ፋውንድ ኢን ታውዘን ሳውት ስት ኦፍ ዩሮፕ ባልካን የባልካን ክልል የሚገኘው የባልካን ሪጅን የሚገኘው በአውሮፓ ደቡብ እና በደቡብ ምስራቅ በኩል ነው እና አራውንድ ዘ ባልካን ማንቴን የባልካን ተራሮች አጠገብ ነው የሚገኘው እና ሊስት ኦፍ ባልካን ካንትሪሲንክሉድ የባልካን ሀገራት እነማን ናቸው ሲባሉ ቡልጋሪያ አለች አልባኒያ ሩማኒያ ሰርቢያ ሞንቴኔግሮ ሄርዜጎቪኒያ ግሪስ እነዚህ እያሉ የሚቀጥሉ ሀገራት የባልካን ካንትሪስ ናቸው የባልካን ሀገራት ናቸው እና ስሮት ዘ ናይንቲ ሴንቸሪ ዘ ሊበሬሽን ኦፍ ስትራግል ኦፍ ዘ ባልካን ፒፕልስ ስትሮንግሊ ኢንተርናሽናል ፖለቲክስ ኦፍ ዩሮፕ እና በ19ኛው ክፍለ አካባቢ የዚህ የነፃ የመውጣት ፍላጎት ትግል እነዚህ ባልካን ካንትሪ የሚያደርጉት ነፃ የመውጣት ትግል የአውሮፓን እና የዓለም አቀፉን ፖለቲካ የጎዳ ነበር የአውሮፓን ፖለቲካ በዓለም አቀፉ መድረክ የጎዳ ነበር እና ወይንም አፌክት ያደረገ ተጽዕኖ ያደረሰ ነበር ዘ ሊበሬሽን ስትራግል ኦፍ ዘ ባልካን ፒፕል ንድ ዘ ግሬት ፓወር ፖለቲክስ ዛታ ኮምፔን ኢት ዋን አስፔክት ኦፍ ዘ ሶኮልድ እና የነዚህ የባልካኖች የነፃነት ትግል እንዲሁም ይህንን አጅቦ ያለው ፖለቲካው ይሄ ኢስተርን ኩዌሽን የሚባለውን የፈጠረ ነበር ኢስተርን ኩዌሽን የምስራቁ ጥያቄ ና ዘ ኢስተርን ኩዌሽን ዘ ባልካን ክራይሲስ አፌክትድ ዘ ፖለቲክስ ኦፍ ዩሮፕ ፎር ሰቨራል እና ይሄ ኢስተርን ኩዌሽን እንዲሁም የባልካን ቀውስ የአውሮፓን ፖለቲካ ለረጅም ጊዜ ለዘመናት የጎዳ ነበር ወይንም አፌክት ያደረገ ነበር እና ኢት originated the Turkish conquest of the Balkans in the late Middle Ages and የቱርክ እነዚህን ባልካን ስቴቶችን የባልካን ሀገራትን ከማያዝ ድልቅ አድርጎ ከመያዝ ጀምሮ እስከ ቱርክ መውደቅ ድረስ ወይንም የቱርክ ኦቶማን ኢምፓር ይባላል ወይንም የኦቶማን አገዛዝ ይባላል እስከ መውደቅ ድረስ ያለው ማለት ነውና ዘ ኢስትረን ኤተርም ስራ ዲፕሎማቲክ ፕሮምስ ፓድን ሮፕ ሪንግ ንሪ 0 ንሪ ጋርግ ዲይ ኦቶማን ይሄ የሚባለው ምንነው ዲፕሎማሲያዊ ችግርን በምን ምክንያት በአኛውና በሀኛው ዘመን አውሮፓ ላይ ያለውን የዲፕሎማሲያዊ ችግር በምን ምክንያት የመጣውን የኦቶማን ኢምፓየር ከመውደቁ ጋር ተያይዞ የመጣ የዲፕሎማሲያዊ ችግር በአውሮፓ ላይ ያለ ዲፕሎማሲያዊ ችግርን የሚያሳይ ነው ኢስትን ኩዌሽን ሲባል እና ስትራቴጂክ ሎኬሽን ኦፍ ኦቶማን ቴሪቶሪስ ዊች ኢንክሉደድ ዘ ባልካን ፔንሱላ ኤንድ ኤሪያ ዛት ኒው ተርኪ ሜዲት ኦፍ ግሬት ኢምፖርታንስ ቱ አዘር ዩሮፒያን ፓወርስ እና እዚህ ጋር ኦቶማን የያዘችው ቴሪቶሪዎች ኦቶማን የያዘችው ግዛቶች እነዚህ ባልካን ሪጅን ላይ የባልካን ፔንሱላን ጨምሮ ፔንሱላ የባህር ሰርጥን ጨምሮ እንደ ኒው የሚባሉት እነዚህ ለአውሮፓ ሀይላት በጣም ቁልፍ የሆነ ጥቅም ነበረው ለአውሮፓ ይላት እዛ ለአውሮፓ ሀገራት ማለት ነው እቺ ተርክ የያዘች ወይንም በኦቶማን ኢምፓር ውስጥ ያለው እነዚህ ግዛቶች እና አመንክ ዘ ኤሮፒያን ፓወርስ ብሪቴን ኦስትሪያን ራሽያ ዌር ዲፕሊ ኢንቮልቭድ ኢን ዘ እና ይሄ ስትንኩዌሽን ወይንም ይሄ የምስራቁ ጥያቄ የሚጎዳቸው ከአውሮፓ ሀገራት በተለይ እነ ብሪቴንን እነ ኦስትሪያን እነ ራሽያን የጎዳቸው ወይንም የሚነካቸው ነበር ለምን እዚህ ጋር የሚያገኙት ጥቅም ስላለ ማለት ነው ከነዚህ ቴሪቶሪዎች ከነዚህ ከኦቶማን ቴሪቶሪዎች የሚያገኙት ጥቅም ስላለ እና ቢፎር ኤቲ ሴንቸሪ ዩሮፓ ዋዝ ወሪድ አባውት ኤክስፓንሽን ኦፍ ኦቶማን ፓወር ከ18ኛው ክፍለ ዘመን በፊት አውሮፓ ሰግታ ነበር ኦቶማን ሲሰፋ የኦቶማን ኃይል የኦቶማን ኢምፓየር በሚሰፋበት ጊዜ አውሮፓ ስጋት ውስጥ ነበረች አዛ ታይም ኦስትሪያ ስቱድ አስኤሆል ኦፍ ፕሮቴክሽን አጌንስት ዘ ዌስትዋርድ ኤክስፓንሽን ኦፍ ዘ ኦቶማን ኢምፓየር በዛ ጊዜ የኦቶማን ኢምፓየር ወደ ምዕራቡ በኩል ኤክስፓንድ እንዳያደረግ ወደ ምዕራቡ በኩል እንዳይስፋፋ እንደ ግድግዳ ነበር የቆመችው ኦስትሪያ ይሄ የኦቶማን አገዛዝ ወደ ጎን ወደ ምዕራቡ እንዳይስፋፋ እንደ መከልከል እንደ ኦብስታክል ነበር የቆመችውና ኦንዛ ሀዘራን ፍሮም ዘ ሬይን ኦፍ ፒተር ዘ ግሬት ራሽያ ሃድ ቢን አምቢሽስ ቱ ኤክስፓን ቱ ዘ ላውር ዲ ኒው ዘ ባንክስ ኦፍ ቦስፐረስ ሪቨር እና በኋላ ደግሞ ራሽያ ደግሞ የምን መጣ ወይንም ኤክስፓንድ ማድረግ ፈልገች እሷም ወደ ደኒው ወደሚባለው ወንዝ በኩል ቦስፐረስ ወንዝ በኩል ሪቨር ባንክ በኩል ኤክስፓንድ ማድረግ ፈለገች ራሽያም እና ቢግኒንግ ፍሮም ዘ ሌት ሰቨንቲ ሴንቸሪ ኦቶማን ኢምፒረር አንደር ዌንት ዊች ዘ ኢስትረን ከ17ኛ ክፍለ ዘመን መጨረሻ በኋላ ጀምሮ የኦቶማን አገዛዝ መውደቅ ጀመረ ማለት ነው ወይንም ዲክላይን ማድረግ ጀመረ ይሄ ደግሞ የኢስትረን ኩዌሽን የምስራቁን ጥያቄ ማስነሳት ጀመረ እና the interests policies and rules of some european powers were changed na እንዲህ የአውሮፓ ኃይል ያላቸው ወይንም የአውሮፓ ኃይላት ወይንም ባለሥልጣኖች እነዚህ ሀገራት ኃያል ሀገራት ፖሊሲያቸውን መቀየር ጀመሩ ፍላጎታቸውን መቀየር ጀመሩ አገዛዛቸውን ህጋቸውን መቀየር ጀመሩ ማለት ነው ራሺያ ዲድ ኖት ጊቭ አፕ ነገር ግን ራሺያ ተስፋል ቆረጠችም ዘላ ኦርዲን ዩቢንድ ኤምዳት ኮንትሮሊንግ ስላቭ ፒፕል ሶፍ ዘ ሪጅን ወደ ላወርድ ኒው ኤክስፓንድ ማድረግ ቀጠለች ራሻ እንዲሁም ስላቭ ፒፕል የሚባሉትን እነዛን ሪጅኖች ኮንትሮል ማድረግ መቆጣጠር ጀመረች እና ዚስክሬትድ ራይቨሪ ቢትውን ኦስትሪያ ኤን ራሻ ይሄ ደግሞ በኦውስትሪያ ና በራሻ መሃል ፉክክርን የፈጠረ ነው ራሻ ሰፋ እያለች ስትሄል ከኦስትሪያ ጋር ሌላ ፉክክር ውስጥ እንድትገባ አደረገ ቢካውስ ዘላተር ፊርድ ዛት ዘ ሪላይዜሽን ኦፍ ራሽያስ አምቢሽን ጉድ ክሬት ፕሮብሌም ኢን ኦስትሪያስ ኦን ኤምፓየር ዊቻድ ኤግሬት ነምበር ምክንያቱም ምንድን ነው ራሽያ የእስላፍ ሰዎችን ኮንትሮል እያደረገች ነው ስለዚህ ኦስትሪያ ደግሞ የእስላፍ ሰዎችን ኮንትሮል አድርጋለች እና ብዙ የእስላፍ ሰዎችን ብዙ ቁጥር ያላቸው የእስላፍ ሰዎችን በኦስትሪያ አገዛዝ ውስጥ አሉ እና ያ የራሻ ፍላጎት ራሻ እየሰፋች ከመጣች እኔን አፌክት ሊያደጋል ብላ ሊያደረግ ይችላል ብላ አውስትራሊያ ማለት አውስትሪያ ስጋት ውስጥ ገባች ማለት ነውና ዚስ ቼንጅስ ኦስትሪያ እና ይሄ ደግሞ የኦስትሪያን አላማ ወይንም የኦስትሪያን ሚና የቀየረ ነበር እዚህ ጋር እንዴት ኮንቴኒንግ ዘ የኦቶማን ፓወር 18 ኛው ክፍለ ዘመን በፊት የኦስትሪያ ስራ ምንድነው ብለናል ይሄ የኦቶማን አገዛዝ ወደ ምዕራቡ እንዳይስፋፋ መክታት ነው እዛ ጋር ኦስትሪያ ስላለች ወደ ምዕራቡ እንዳይስፋፋ እንደ ድንበር እንደ ግርግዳ እንደ ወል ሆና ነው የቆመችው ኦስትሪያ በታፍተር አፍተር 8 ሴንቸሪ ሳውዝዋርድ ኤክስፓንሽን ግን ከ 18 ክፍለ ዘመን በኋላ ራሽያም እየሰፋች ስትመጣ የእስላፍ ህዝቦችን እየያዘች ስትመጣ ራሻን የሚቃወም ሆነ ማለት ነው ኦስትሪያ የራሽያን ኤክስፓንሽን ወደ ደቡብ ራሻ ኤክስፓንድ የምታደርገውን ያንን የሚቃወም እንደ ግድግዳ ሆነ ለራሽያ ኤክስፓንሽን እና ኢናዘር ወርድስ ዘ ኤግዚስታንስ ኦፍ ዘ ኦቶማን ኢምፓየር ዘ ኦፍ ኦስትሪያ ይሄ ደግሞ በሌላ ቋንቋም ማለት ነው የኦቶማን ኢምፓየር ወይንም የኦቶማን አገዛዝ መኖር ነው የኦስትሪያን ፍላጎት የሚያሟላ ማለት ነው ተገልብጦ የኦቶማን ኢምፓየር መኖር የኦቶማን ኢምፓየር መቆየት የአውስትራ ፍላጎት ያሟላል እና ብሪቴን ዋንትድ ዘ ኦፍ ኦቶማን ፓወር እና ብሪታንያ ደግሞ ይሄ የደከመው የኦቶማ ኤምፓየር እንዲቆይ ትፈልግ ነበር ዚስ ቱ ሴቭ ይሄ ደግሞ ለምንድነው ብሪቴን ይሄ የኦቶማን እንዲቆይ የምትፈልገው ኢንዲያ ላይ የእሷ ግዛት አለ ያን ኢንዲያ ላይ ያለውን የእሷን ግዛት እንዲጠብቅላት እና በሜዲትራኒያን ሲ ላይ በሜዲትራኒያ ባህር ላይ ያለውን ኢንተረስት የእሷን ፍላጎት እንዲጠብቅላት የኦቶማንን የተዳከመው ኦቶማን እንዲቆይ የተፈልግ ነበር ብሪቴን ኤንድ ዚስ ዋ ዘሜን ዘ ኢንቮልቭመንት ኦፍ ብሪቴን ኤንድ ፍራንስ ኢን ደ ዋር እና ይሄ ዋና ፍላጎት ነው ብሪቴንና ፈረንሳይ በክራማኑ ዋር ላይ በክራማኑ ጦርነት ላይ እንዲሳተፉ ያደረገው የክራማኑ ጦርነት ምን እንደሆነ እና ዜፋውት ዘ ክራማኑ ዋር አጌንስት ራሺያ ቱ ፕሮቴክት ኦቶማን ተርኪ አያጫ እና ፍራንስ ብሪቴን ማንን ነው ራሺያን ነው የወጉት ወይንም ከራሺያ ጋር ነው ከራሺያ በተቃራኒ ነው የቆሙት በዚህ በክራማኑ ዋር ጦርነት ማንን ፕሮቴክት ለማድረግ ኦቶማን ተርኪ እንዲቆይ ፕሮቴክት ለማድረግ ኦቶማን ተርኪን ለማቆየት እና ብሪቴንን ኦስትሪያ ሴቭድ ዘ ኦቶማን ፍሮም ኤክስተርናል ዴንጀር ብሪታንያና ኦስትሪያ የኦቶማንን አገዛዝ ከውጫዊው አደጋ ይጠብቁ ነበር በት ዜዌር አኔበል ቱ ሴቪት ፍሮም ኢንተርናል ዴንጀር ዛት አንደርማይንድ ዘ ፓወር ኦፍ ኦቶማን ስቴት ፍሮም ዊፂን ነገር ግን ከውስጣዊው አደጋ ሊጠብቁ አልቻሉም እነዚህ ብሪቴን እና አውስትራሊያ የኦቶማንን አገዛዝ ከውስጥ ሊጠብቁ አልቻሉም ውስጥ ላይ የሚወጣ አለ ውስጥ ላይ የተያዙ ሀገራት የሚያመፁት አመፅ አለ እና ኦቶማን ኢምፓየር የያዛቸው ሀገራት የሚያመፁት አመፅ አለ ዘ ኢንተርናል ዴንጀር ዋስ ባይ ዘ ራይዝ ኦፍ ቢተር አመንግ ዘ ፒፕልስ ኦፍ ዘ ባልካን ሪጅን እና ይሄ ውስጣዊው አደጋ የመጣው እንዴት ነው እነዚህ የባልካን ክልሎች የባልካን ሪጅኖች የባልካን አገዛዞች ከነሱ የመነጨ የናሽናሊዝም ፊሊንግ የናሽናሊዝም ስሜት የሀገር ፍቅር ስሜት ከዛ የተነሳው የሀገር ፍቅር ስሜት ነው እንግዲህ መራራ የሆነ ጦርነት እያስከትለ ያለው ኦቶማን ኢምፓር ላይ ዘ ስትራግል ዘ ባልካን ፒፕል ፎር ናሽናል ዘ እና ይሄ የባልካን ሰዎች ናሽናል ሊበሬሽ የነፃይ መውጣት ፍላጎት ይሄን ኢስትራንኩዌሽን ያባባሰ የመጣ ኮምፕሊኬት ያደረገው ስብስብ ያደረገው የመጣ ነበርና ዘ ክራይሲስ ኢን ዘ ባልካንስ ዌንት ቢዮንድ ዘ ዩሮፒያን ፓወር ሴንድ ፋይናሊ ሌድ ቱ ዘ ኢመርጀንስ ኦፍ ፋይቭ ኢንዲፔንዳንት ባልካን ስቴትስ በመጨረሻም ይሄ ቀውስ የባልካን ቀውስ አመፁ እየተስፋፋ ሲሄል ከአውሮፓውያን ሀያል ሀገራት አቅም በላይ የሆነ መጣ መጠበቅ አልቻሉም የኦቶማንን ፓወር ወይንም የኦቶማንን ኢምፓየር መጠበቅ አልቻሉም በመጨረሻም አምስት የባልካን ግዛቶች ነፃ የባልካን ግዛቶች ወጡ ማለት ነው እና ዘባልካን ባልካን ማልቲናሽናል ስቴትስ ዊች አቺቭድ ዜር ኢንዲፔንደንት ዌር ነፃነታቸውን ያወጁ የባልካን ግዛቶች ግሪስ ቡልጋሪያ ሰርቢያ ሩማንያ ሞንቴኔግሮ አልባንያ ወልሶ ኤመርጀት ኢንዲፔንዳንት አስ ሬዛልቶፍ ዘ ባልካን ዋርሶፍ 92 93 አልባንያም ኢንዲፔንዳንት ሆና ወታለች በባልካኑ ጦርነት ምክንያት በ እስከ13 ባለው የባልካን ጦርነት ምክንያት ነፃ ሆና ወታለች